wadari yek zeda hadak monare dagrorro lebekana basawnuro yematkana dadfat wasman balata adlwano yemastaka tawa tawa Astawaina requasabi Zamadas madun sabsabe Astamari hulawak Makarina tastarake Azain sonat yamut sasa Kafoda gun yamatrasa Daha Tawat, swan tawat, tawat, nanio tawat, dat mono arina. Tarfo bai tarfate, nandangau kande udakanat. Atasim laraswa, Yetena hab samnat, holo mas no nari, sabayo agul batwa, des hawa sarare, gojo akuratwa, aha ha yamat kesa, aha ha nabdech lechu. በቃ የችግሩ የቀለም ችግር ነው ከሶስተኛ ወደ አራተኛው ስታልፍ የነበሩት ነገሮች አሉ። አንተ የማዜም ምናምን ምናምን ችግር የለብህም የጆሮም ችግር የለብህም ጥሩ ጥሩ ነገሮች በጣም ታቃለህ ግን የድምጽ ቀለም ላይ ያለው ነገር ዚዙር ጋር ሲመጣ አስቸጋሪ ሆነ የሚንቀጠቀጠው ነገር የሚርገበገበው ነገር ከሱ ነገር ነው እንጂ ኢንተርቴን ለማድረግ ከናቀራረብህ ከምናምን በጣም ደስ የሚል ነገር አለው በቃ እሱ ነው ቴክኒኩ ላይ ግን እሱ ነገር በተፈጥሮም ነገር ያለ ነገር ይሆናል የድምጽ ቀለም ላይ እሱ ችግር አለው ደስ የሚል ነገር አለ ቀደም እንደተባለ እ ክለቡ ላይ ወይ ሌላ ቦታ ላይ መስራት በጣም ትችላለ እኔ እንደውም ሌላ እንደዚህ አይነት ቦታ ላይ የምትሰራ ነገር ይመስልልከት አለ ትሰራለ አዎ የሰውን መንቀሳቀስ ምናምን መኖር ጥሩ ነው ግን አንዳንድ ኖታዎች ላይ ምን አለ ወደ ላይ በሚወጣበት ጊዜ የማይገደቡ ነገሮች አሉል ሚወጣው ላይ መጨረሻው ኦክታቭ ላይ ስትወጣ ሱሱ ነው ሌላው ግን ታች ወርደ ያለው መታዘመው ነገር ምናምን በጣም ደስ ይላል እንግዲህ እንደ ውድድር ነው እንደ ውድድር ስታየው አንተም የሌሎቹንም አይታል ያንተንም ደግሞ የትጋ ደረጃ ላይ እንዳለካ ይሁንና ሙያ አስተያየታችንን ከተቀበልከን ወደፊት ደግሞ በጋራ መንሰራ ከሆነና መንቀራረብ ከሆነ እነዚህ ነውን ያሉትን ችግሮች በቃል ከመነግራቸው ማስረዳት በሚቻልበት በሰራ ማለት ነው እየሰራን مناስረዳበት መንገድ ብትፈጥርና ከኛ ጋራ አብረን ብትሆን ደስ ይለኛል ግን በዚህ በውድድሩ ላይ ግን ያለው ነገር ትንሽ የሚፈተን ነገር ስለሆነ ከውድድሩ ብትወጣ ግን እኛ መላየት የለብንም ለማለት ፈልጌ ነው አመሰግናለሁ እሺ ተመሳሳይ ነው ትንሽ አስቸጋሪ ነው ያቀረብኩ አቀራረብ ኮዲም ይወጣ ነው አዘፋፈነ ብዙ ነገሮች ጥሩ ናቸው ወደ ላይም ሲወጣ በመረጥከው ኪ እንደምንም ተወጣዋል ትንሽ ግማሽ ቢወርድ ኖሮ አሁን ካለው ይሻል ነበርና
ሀምስት ውስጥ ያስገባል ሚል አቋም የለኝም። ከዛ ዝቅ ያለ ነው። ከቢጫም ደግሞ ትንሽ ከፍ ያለ ነው እና በቢጫና በአረንጓዴ መካከል አይነት ነገር ነው። ግን ዞሮ ዞሮ ውጤቱ ወደ ቢጫ ነው የሚያደላው። እስቲ ድምር ውጤት በጋራ ነው የምናየው። እሺ፣ የድምር ውጤት ወደ በቢጫ በሚቆይ